ኦኬ ስሜ ሲሚዮን ሰደቡ ይባላለሁ ከደቡብ ክልል ከሃዲያ ዞን ከሶሮ ወረዳ ከጃጅሯ ከተማ ነበር የመጣሁት እድሜ 27 ያው ከኑሮ ውድነት አንጻር ተነሳ ብዙ ነገሮች ውድ ስለሆኑ ቤት መግዣ ቢሆን መሬት መግዣ ቢሆን ትምህርትንና ሁኔታን ሲያነጻጽረው ባላንስድ ስላልሆነ ተምሩም ደሞ ያቃ ስራ የላችሁም በዛ በዛይች ምንም ትርፋማ ሊሆን ራስን እንኳን ማስተዳደራል ቻለም በቃ ሌላ ጋር ሰርቼ ለውጣለሁ እየነበረ የሆነ ዘመዶች አሉዛ ናጎት ልጆች አሉ እነሱ ጋር ደወልኩትና መምጣት ፈልጋለሁ አልኩ በጣም ቤት ምናምን ጎጆ ምናምን እንደዚህ ሰርቶ ራሱ ማኪና ጋር ስቶ ምናምን እንቅሳቀሱታሉ እነሱ ነው አይቼ ነበር እንትን አልኩት የትኩትኔ